ላገኘው አልቻልኩም ግን የሆነት በጣም ነው ማመሰግነው አመሰግናለሁ በድጋሚ ይቅርታ አድርጉልኝ ምንም አይደለም እፍ እጭ ሲያብሰጭ ሰላማታ ፈረቃ ቤት ላሉ ሰዎች ምን ልትላቸው ነው የግንባታ ቦታ ላይ ልትነው ግን ጥሩ ያደረክ ነው በጣም ጥሩ ነው ያደረክ እንኳን ደስ አለ በየቀኑ ጧት ግንባታ ስፍራ ትደውላለህ እና ከዛ በደንብ ለባብሰት ወጣለህ ሁሉም ሰው ጅንስና ካኒቴራ ለብሶ ይያለ አንተ ግን ሱፍ ለብሰት ወጣለህ በሽፉ ምንም አይመስልህም እሺውን ግን አንተ ስትዋ ሻሪፋን ነበርከም ትንሽ እንኳን አልደበረህም እንዴ ወዛን ምንድነው ያደረክ ያለው እኔ ምንም አልገባኝም ወዛን አጎቴ በቃ ምን በቃ ምንድነው የሚበቃው እንደዚህ ያደረከው ለምን እንደሆነ ተነግረኛለህ እኔ አሁን ትልቅ ችግር ውስጥ ነኝ እሺ ትልቅ ችግር ነው ያጋጠመኝ በዚህ ምክንያት የትኛውም ድርጅት ሊቀጥረኝ አልቻለም ማንም ሰው ሊቀጥረኝ አይፈልግም እነተን ነው የምታወራው እንዴት ግን ወዛን ቦልታ ምክንያት ነው እንስተስ ይሰራ አይ አይደለም ቦልታ ምክንያት አይደለም እነቱን ተናገር አንተ ልጅ አይ አይ ስህተት ሰርቻለሁ ሰማለን እንድጨነቅ አታድርገኝ ምን እንደሆነ እነቱን ንገረኝ ስማኝ ከስድስት ወይም ከሰባት ወር በፊት ኩባንያ ውስጥ ስራ ነበር አዎ አስታውስኩኝ ያለውን ልንገር እውላጎት የተፈጠረው አዎ አስታውሳለሁ ከአንድ ሳምንት በፊት ከሰራ አስካጁ ጋር ስከራከር ነበር ብላል እሱን ከሆነ በደንብ አስታውሳለሁ ወዛ እና እሱ ምን ችግር ፈጠረበት ይዛኔ ነው ስተት ይሰራውት ፈተናው ነው ብኝ ነበር ወዛን አልገባኝም ምን ማለት ነው ምንድን ያደረከው ከድርጅቱ የሆነ ነገር ሰርቀ ነበር እንዴ እ አዎ ሰርቄ ነበር አጎቴ ናይ ይሄ ቤት ሶስተኛ ፎቅ ላይ እፍ እኔ ቆንጆ በጣም ነው አይደል አንድ እስኪ መልሱ ቆይ ግን ኪራዩ ስንት ነው 40 ሺህ ምን ወይኔ ጉድ ወይኔ ጉድ አይሆንም እንደዛ ትበል እስኪ ደላላው እስከ 30 ሺህ እንዲሆን አደርጋለሁ ብሏል ማሪ እሱ እኮ ደሞዜ ነው ይገባሻል አይደል አውቃለሁ ይማሪ እኔም እኮ በጣም ጨንቆኛል ቆይ አንድ ጊዜ ቆይ አንድ ጊዜ ምን ማለት ነው ምን ማለት ፈልግሽ ማሪ ተጨማሪ ስራ መስራት አለብህ እሺ ከፍ ያለ ደሞዝ ያለው ኩባንያ ካገኘሽ አሳውቂ እና ማመልከቻ አስገባለሁ እ ማሬ ምታስቢው እንደዚህ ነው በቃ ባለት ዳሮች ነን እናቴ ቤት እስከመቼ ነው የምንቆዩ ቆይ ለዘላለም የራሳችን ቤት አይኖረንም እንዴ እንዴት ነው እንደዚህ የሚሆነው እሁድ አንድ ላይ ቁርሳችንን እንድንበላ ፈልጋለሁ ብቻችንን አብረን እየተጫወትን ቡና እንድንጠጣ ለብቻችን ሶፋ ላይ ዘና ብለን እንድንቀመጥ መጽሐፍ እንድናነብ ፊልም እንድናይ ፈልጋለሁ ግን እዚህ ሆነን እንደዚህ ማድረግ አንችልም ለኔና ላንተ እዚህ ቤት ውስጥ እቺ ክፍል ብቻ ናት ያለችው ቆይ አንተ እንዴት ነው ይሄ ነገር ሊገባ ያልቻለው ኦዛ ንገረኝ ከዛ ደግሞ እናትህ ናት ሁሉንም ነገር የምትወስነው ሌላው ደግሞ አጎትህም አለ በዛ ላይ የኦይሉም መነጫነጭ አለ በጣም ይከብዳል እሺ እሺ በቃ ሌላ ቦታ ማመልከቻ ያስገባለሁ እሺ ሌሎቹ ቦታ ተጨማሪ ገንዘብ ይፈልጋሉ እና ምንድነው ማድረግ ያለብኝ ምንድን ነው የሰረከው ዛ? አይ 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 አጎቴ የእውነቴን ነው የምልህ ይሄ መስረቅ አይደለም አልሰረኩም ግን መረጃቸውን ለተቀናቃኝ ኩባንያ ሰጠው እኔ ባልሰጣቸውም ያገኙት ነበር አስቸኳይ ነው ብለው ነበር አጎቴ ይሄንን ለመመርመር ምንም ጊዜ አልነበረም እመነኝ ሌላ ምንም አይነት አማራጭ አልነበረኝም እንዴት ነው ይሄ ሊሆን የቻለው ኮንቴነር ውስጥ ድብቅ ካሜራ ነበር ወይኔ ፈጣሪ ምክንያቱም ከዚህ በፊት እንደዚህ አይነት ነገር ተፈጥሮ ነበር በድብቁ ካሜራ ይተውኝ ነበር አጎቴ ስማ ማድረግ ነበርብኝ እሺ በዛ ሰዓት እኔ ጥሩ ሁኔታ ውስጥ አልነበርኩም እና አማራጭ አልነበረኝም የራሳችንን ቤት ፈልገን ነበር አጎቴ እና በቃ አጋጣሚውን ሳገኝ የማይሆን ነገር አደረኩ ምክንያቱም እኛ ገንዘብ የለን በዚህ ደሞዝ መኖር አልቻልኩም ምንም አይነት ገንዘብ የለኝም ኦዛን አንተ ግን ጤነኛ ነህ እንዴ የሆነ ጤነኛ አይደለህም ያማል ጤነኛ አይደለም በቃ ከዚህ ውጭ ገንዘብ ለመስራት ሌላ አማራጭ የለም መፍትሄም የሆነው ይሄ ነው ይሄ ልጅ አበደ እንዴ ቆይ
እንዴት ነው ሰዎች የሚኖሩት? ሁሉም ሰው ከቸገራል ግን ኦዛን ግን ሁሉም ሰው እንዳንተ ንስራ ይሰራ በጭራሽ አይሰራ ኦዛን ስማ አንተ ያደረከው ነገር ከሰርቆት ምንም አይተናነስም ስለዚህ ነው ባላውራክ ልምሻለሁ ግን ዜልስ የተሻለ ህይወት የምትፈልግ ከሆነ ስራ ብትይዝ ይሻላል በቃ የእውነቴን ነው መለገባ ሰማኝ አይደል ايه كزيلس غير اجناني اشي اشي يون يون اوزان يان مرجع مشيت اني حساب نبر جن اكو ايهن نغر اندا تادرك اسوان بتول لانتا من نغر نبر بات اوزان لك اندا نبر كل تنغر يغبال لك ادلهچم اون يدنا كسو قالو يورات بلا اغوتي اغوتي من من دنا اغوتي اغوتي سما اغوتي لما يي اندا تنغراتش اباك اوزان اني قال جبتشالو ايو لني كزي بوالا لنات منن ماينن نغر اندم مال دبقات قال جبتشيلاتالو سلازي يال دبقات اغوتي اغوتي باك مايي لراسو ازنالت اولوم انديت اندهونس دغمو تاوقال بيتاچن يالبتن هونيتا تاوقال بتام بزو نغر نا ياغاطمات سلنزي تشغروچ اند تاوقات تفقدلات باك هني يلممكونو اشي اغوتي باك لبوانم يسبرو اغوتي باك اني نرساي سلنات ياس من اندم يسما تاس سلنات اني كو سلاسو اني ماسبو ازا سلانتم ياسبكوين نو اتچانك ግናት ነግራትም አይደል ችግሮች ቀለል ማለት ሲጀምሩ ሁሉንም ነገር አንተ ራስህ ሄደህ ተነግራታለህ ከዛ ነው ጣልቃል ገባ እሺ ቃል ገባልሃል እኔ ራስህ ነግራታለሁ የሁነት እንደዛለችሽ ግን ከኛ ጋር እንደማትመጣ ነው የነገረችኝ በርግጠኝነት ያስፈራራት ነው መሐላ ያስፈራራቻት ነው በምን እንደሆነ ባናውቅም ያስፈራራቻት ነው እኛ ለናግዛት እንደምንችል አነገርሻትም እንዴ በፈጣሪ ስምሱንማ በደንብ ነግሬያታለሁ ኡሚት አቃቢ ህጉ ነገራት እኔ ነገርኳት ታሪክ ነገራት ሄዛይም ነገራት ናዛን ራሱ ነግራታለች አይገርምህም ምን ላርግ ናዛን ማለቷ እንኳን ይገርማል ግን ደግሞ ክብርት ዳኛ ዋሽታም ሊሆን ይችላል አይሆንም ለምን ብላ ነው የምትዋሸው ዋሽች አይመስለኝም ስለዚህ እሷ ማዝናለች አይደል እሷ ማዝናለች ናዛን እኛን ተወደናለች ቤተሰቦቿን ተጋፍጣለች ይሄ ደግሞ በጣም ከባድ ነገር ነው ግን ደግሞ ለሷ ነግሬያት ነበር ከዚህ በላይ ምንም ማድረግ አስችልም ዘይነብ እባክሽ ቶሎ ብለሽ ያንን ጭማቂ አምጪልኝና ሰላጣውን ውስጥ አስገቢ እሺ አትልፊው ዴህ ምንድን ነው የምትፈልገው የፖሜግራኔት ጭማቂ አዎ የት ነው ያለው የት አባቱ ነው ያለው ዘይነብ ቆይ አንዴ አንድ ጊዜ ቆይ አንድ ጊዜ ዘይነብ አቤት ክብርት ዳኛ የጀን ቫይታሚን የት ነው ያለው እኔ እንጃ አላውቅም የምን ቫይታሚን ነው ምግብ ውስጥ የምናስገባው ቫይታሚን በእውነት ክብርት ዳኛ የሱን ጣኔ አልነካውም እና የት ነው ያለው ታዲያ እላይ ቤት ያሉትን መድኃኒቶች ወስደዋቸዋል እነዚህንም ወስደውት ይሆን እንዴት እዚህ እንደሆነ እንዴት ነው የሚያውቁት ማለት የሆነ ሰው ካልነገራችሁ ወይ ይሄንን አይታችሁታል እንዴት የሚያምር ቆንጆ ስፍራ ነው ፎል ፓራዳይዝ ይባላል ቀይና ቢጫ ቀለማት አሉት ቶልጋ ይሄንን አየው ቆንጆ ነው አይደል አዎ በጣም አሪፍ ነው ሰሊን ነይና ተመልከች ቦታው ቆንጆ ነው አይደል ውዴ በጣም ቆንጆ ቦታ ነው በጣም ነው የሚያምር አዎ ቆንጆ ነው እና ከኢስታንቡል እዛ ለመድረስ ደግሞ 2 ሰዓት ነው የሚፈጀው ቅርብ ነው ያለው ቀዳሚና ሁድን እዛ ሆኖ ለማሳለፍ አሪፍ ነው እስኪ ክፍል ካላችሁ ለጠይቅ እና ለእናንተም ክፍል ላስይዝላችሁ በአሁኑ ቀዳሚና ሁድ ክፍል አላችሁ ይመቻል አይደል ቶልጋ ምን አሁን ክፍል ላስይዝ ነው ስለዚህ አርብ ጧት ይሁን ወይስ ቀዳሚ ጧት ይሻላል ምን ትላለህ ንገረኝ እስቲ የት ነው ምን ይሄደው አሳየው ኮፎል ፓራዳይስ ቆንጆ ቦታ ነው ቶልጋ ተወዷል አይ መሄድ አልችልም ቀዳሚ ስራ አለብኝ እናንተ ሂዱ ቀዳሜ እና ደግሞ ኩባንያው ቀዳሜ ይዘጋል ቶልጋ እንግዲህ እኔ ስራ አለብኝ እሺ ስለዚህ ላፕቶፕህን ወስደ መስራት ትችላለህ እሺ እንደዛ እናደርግ አንቺ የፈለክሽው ነገር ጠይቂኝ እኔ የፈለክሽው ነገር አደርጋለሁ በይንገሪኝ አሁን ምግብ ልንበላ ነው ተጨማሪ እንዳጠጣ እሺ ይሁን አህ
የኔ ወዳማች መጠጣት አቁም። በቃ አሁን ልንበላ ነው። እባክህ በቃ። ሴራ ቆይ አንቺ ምን ጨነቀሽ? እኔ ምንም መጥፎ ነገር አላልኩም ቶልጋ። እኔ ጠጣዋል ጠጣው። አንቺ ምን ጨነቀሽ ሴራ? ማን ነው ቆይ አንቺን እኔ ህይወት ውስጥ አልቀይ መግባት መብት የሰጠሽ? ማን ነው እንድጠጣና እንዳልጠጣ እንድትከታተኛ አርገሽ? ንገሪኝ ቆይ ምንድነው ሴራ? አንቺ ምን ያገባሻል? ላንተ ስብክ እኮ ነው ያልኩ። ምንም አያገባሽም። ሴራ ሴራ ልቀቂኝ ቶልጋ። እንዴት እንደዚህ አይነት ነገር ታደርጋለህ? እንዴት ብትደፍር ነው ሴራ ላይ የምትጮህባት? እጮህባታለሁ። መጀመሪያ ስርዓት አስተምሪያት። በደንብ ነው ማስተምራት። ምንድነው ችግር? ሳትጮህ መናገር አትችልም እንዴ? እሷ እኮ ለአንተ ለራስህ አስባለህ ነው። ሳትበላ ብዙ እንዳትጠጣ ነው የነገረችው። እሷ ለኔ እያሰበች ነው። ከራሷ ውጭ እሷ ለማንም አታስብም። እሷ ለራሷ ብቻ ነው የምታስብ። አይገባሽም እንዴ? ይሄንን ደግሞ አንቺ የምትሆኝ በደንብ ነው የምታውቂው። እሺ አንተስ አንድ አይነት አይደላችሁ እንዴ? ጭራሽ ስለኔ አታስብም አይደል? አሁንም ሐሳብ ኦይልም ጋር ነው ያለው አይደል? አሁን በጣም ሰልችቶኛል። ምንድነው እንደዚህ ያሰለችሽ? ስለ ኦይሉም የምታወሪው ነገር ነው በጣም ሰልችት ያለኝ። ነው እንዴ? ውሻቴን ነው እንዴ? አሁንም ስለ ኦይሉም ነው የምታስበው አይደል እንዴ? አንሺ ኦይሉም፣ ስልኩን አንሺ። አለቃ፣ እዚህ ትንሽ ልቆይ ትችላለህ? ስለ ክፍያው ምንም አታስብ። አቶ ቶልጋ። ዘይነብ፣ የሆነ ነገር ልጠይቅሽ ፈልጋለሁ። እባክሽን ኦይሉምን ጥሪልኝ። እባክሽ ላናግራ ፈልጋለሁ። ልደውይላት ትችያለሽ? ግን ማንም ሰው እንዲያውቅ አልፈልግም። ወይዘሮ ጉዝዴም ሆነሽ ማንም ሰው እንዲያውቅ አልፈልግም። ኦይሉም እዚህ የለችም። ምን ማለት ነው? የት ነው ያለችው? የብሔራን ቤተሰቦች ጃንን ጠለፉት። ስለዚህ ወደዛ ቤት ተመለሰች። ወደ ብሔራን ቤት ሄዳለች፣ ምክንያቱም ሌላ ምርጫ የላት። ወደዛ ቤት ተመልሳለች? በጣም ይቅርታ፣ ሁላችንም በጣም አዝነናል። ዛሬ ራሱ ወይዘሮ ጉዝዴ አቃቤ ሕጉን ይዛ ሄዳ ነበር፣ ግን እሷ አልመጣም አለች። ከልጄ ጋር መሆን አለብኝ አለች። እሺ፣ አመሰግናለሁ። ደህና ደሪ። ደህና ደሪ። ኦይሉም፣ እንዴት ወደዛ ቤት ትመለሻለሽ? እንዴት ትመለሻለሽ? እንዴ ቀስ በል እንጂ፣ በሩን ተሰብሯል እኮ። ምንድን ነው? ኦይሉም ልጠሪልኝ ትችያለሽ? ኦይሉም ማነች? እኔ ማን እንደሆነች አላውቅም። ምን እዚህ ነበር የምትኖረው? ኦይሉም፣ እኛ እዚህ ቤት ውስጥ ነው የምንኖረው። እነሱ ለቀዋል። ቤት ለቀቁ እንዴ? እሺ የት ነው የገቡት? ንገሪኝ። አላውቅም። ወይዘሮ መዋናን በስልክ ብቻ ነው ያገኘኋት። መልእክት አለህ አለቃ፣ እዚህ ጋር ፈርም። እሺ፣ አመሰግናለሁ። ይኸው። እሺ፣ አመሰግናለሁ። አመሰግናለሁ። የምታደርገው ልክ አይደለም ሴዛይ፣ በጣም ተሳስተሃል። ህጋዊ ምክንያት ብትሰጠኝ ከአንድ ዓመት በፊት እንኳን ከማን ጋር እንዳወራሽ ማረጋገጥ እችላለሁ። ይሄ ነው ችግሩ ሙስጠፋ፣ ምንም ህጋዊ ምክንያት የለንም። አስቸጋሪ ነው ባክህ። አሁንም ቢሆን ለማረጋገጥ እሞክራለሁ ግን አይ፣ ይሄ አስፈላጊ አይደለም፣ ምንም ጥቅም የለውም። አመሰግናለሁ። ወንድሜ ሙስጠፋ፣ ይቅርታ ስላስቸገርን፣ ሌላ መንገድ እንፈልጋለን። እሺ፣ እንደ ፈለግኪው ነው ወንድሜ። መልካም ቀን። አመሰግናለሁ። ዘሊስ ከማን ጋር እያወራች እንደነበር ለማረጋገጥ ሲል ችግር ውስጥ እንዳይገባ ሌላ መፍትሄ አናጣም። ምንድን ነው የሚያስፈልግሽ? ቶልጋ፣ የስልክ ጥሪዎች ዝርዝር ነው። አይ ችግር የለውም። የማንን ስልክ ነው? ወይዘሮ ጉዝዴ እናረጋግጥ። አይ ምንም አታድርግ፣ ችግር የለውም። ኦይሉም መልሳ እዛ ቤት ውስጥ ነች። በልጇ እያስፈራሯት ነው አይደል? እነዚህንም እገዛቸዋለሁ። ኤፔክ፣ አሁን ልብስ መግዛት ጨርሰናል አይደል? ውዴ ይበቃሻል። አይ ችግር የለውም ማሬ፣ ችግር የለውም። ሁሉም ነገር አሪፍ ነው። ቆይ አንዴ፣ ይህንን ቀሚስ አላየሁትም ነበር አዝራ። ውይ አዝራ፣ ይሄ ቀሚስ እንዴት እንደሚያምር እየው። በጣም ያምራል አይደል? አዎ በጣም ቆንጆ ነው። ይሄ በጣም አሪፍ ነው። አንቺ
ኤፒክ ከዚህ ጋር የሚመሳሰል ቀሚስ ገዝተሻል አይደል እንዴ? አይ ማሬ ያኮ ከዚህ የተለየ ቀሚስ ነው። ምን ሆነሽ ነው? ጨርቁን ይውስኪ በጣም ነው የሚያምረው እኮ። በሌሎች ቀለሞች ሊኖር ይችላል እንዴ? በአራት አይነት ቀለም አለው። ወይ አሪፍ። እንደዛ ከሆነ ከእያንዳንዱ ቀለም አንዳንድ ወስዳለሁ። ምን አልሽኝ? እኔ ሁሉንም አይነት ቀለም ወሰድ ፈልጋለሁ። እሺ መቤት። ከሌሎቹ ጋር አንድ አይነት። እሺ በሁሉም ቀለም አንድ አይነት ልኬት እንፈልጋለን። እሺ ምን እያደረግሽ ነው? ኢፔኩዴ የእውነት ቀሚሱን በሁሉም አይነት ቀለም ልትገዡ ነው? አዎ ማሪ። በዚህ አይነት ጥራት ያለው ጨርቅ እኮ ማግኘት ከባድ ነው። ስታገኙ ደግሞ መግዛት አለብሽ። ለመሆኑ የትኛውን ቀለም ነው የምትወጂው? ማለት ሁሉም ቆንጆች ናቸው። አይ እንደሱ አይሆንም። አንድ ቀለም ምረጪ። እኔ ሰማያዊውን ብትገሹ ጥሩ ነው ባይነኝ እና ቢጫውንም ከዛ በቃ። እመቤት ሁለት ሰማያዊ ቀሚስ ነው የምንፈልገው። እሺ እባክሽ። እሺ እንደውም አንድ አይነት ቀሚስ ነው የምናደርገው። ምንድነው አልገባኝም። እሺ እንደዛ ከሆነ እንደዚህ እናድርግ ጓደኛዬ። አንድ በሰማያዊ ቀለም ይሁን። አንድ አይነት እንዳንመስል ያኛው እንቺ ነው ተወጂ። አይ ኤፒክ እባክሽ አይሆንም በእውነት። ለምን ማሬ? ምንም ችግር የለውም እኮ። በነገራችን ላይ ከመምጣቴ በፊት ድረ ገጻችሁን ስመለከት ነበር። ብቻ የሆኑ ቦርሳዎች ነበሩ ግን እዚህ አላየኋቸውም እኮ። ሁሉም አለ ወይዘሪት ኢፔክ እዛ ጋ ነው። አዝራ እንደዚህን ስንመለከት ነበር እኮ ያቸው። ቆንጆ ናቸው። እየሆነ ነገር ልንገርሽ፣ ይህንን አድርጊው እባክሽ፣ ለአንቺ አሪፍ ነው። በዚህ ልብስ እንኳን አድርገሽው ያምራል። ስለዚህ አንድ ለጓደኛ ይገዛለሁ፣ አንድ ደግሞ ለእኔ በእኔ ዘይነብ፣ ያንን መስኮት በውጭ በኩል ያጸዳሁት ነው እንዴ? እሺ። ይቺን ደግሞ ይውልኝ፣ ከልጅነቷ ጀምሮ ጽዳት ነው ስራዋ። በደንብ ወልዊው፣ አንቺ ጅል ወልዊው። መስታወት ማጽዳት ደስ ይለሻል አይደል? ውይ በጣም ነው ደስ የሚለኝ። መስታወቶችን ማጽዳት በጣም ነው ደስ የሚለኝ። ንጹህ ሆኖ ሳይ እንዴት ደስ እንደሚለኝ። ይገርምሻል፣ የሆነ ጊዜ ወይዘሮ ጉዝዴ መስኮቶቹ ብዙ ናቸው፣ አንቺ አትርከሚ፣ አጽጂዎች እንቀጥራለን አለች። ከዛ ሁለት ወንዶች መጡ እና ብዙ ዕቃ ይዘው ነበር። እነሱን ማየት ነበረብሽ፣ ወደ ጦርነት ሊገቡ ነበር የሚመስለው። ከዛ መስታወቶቹን በደንብ እንዳልተጸዱ አስተዋልኩኝ። ከዛ መልሰን አልደወልንም። ውይ ዘይነብ፣ እኔ እንደዚህ አይነት ነገር አልወድም። በደንብ አድርጎ አይደለም የሚያጸዱት፣ ነካ ነካ አድርገው ብቻ ነው የሚሄዱት። እራሳችን ብናደርገው ይሻላል። ይህንን ክፍል ይሁልኝ፣ አልጸዳም እኮ አሁንማ። በቃ ራሷን እንደ ቤት እመቤት እየቆጠረች ነው ያለችው። ምን ይሻላል? ቆይ ግን ምን እየሆነች ነው ያለችው? ሲያበሳጭ። አአ እንዴ፣ ምን እያደረጋችሁ ነው? እንኳን ደህና መጣሽ ወይዘሮ ጉዝዴ። አመሰግናለሁ። መስኮቶቹን እያጸዳን ነበር። አአ ወይኔ ዘይነብ፣ አያስፈልግም ነበር እኮ። ቆይ ለምንድነው እንደዚህ ያደረጋችሁት? የጽዳት ሰራተኞችን እኮ መቅጠር እንችል ነበር። አይ አያስፈልግም፣ አሁን እኮ አልቋል። በጣም አመሰግናለሁ። ቡና እንዳፈላ ትፈልጊያለሽ ወይዘሮ ጉዝዴ? እሺ ደስ ይለኛል። ለራስሽም ማፊ። እሺ። ወይ እሺ፣ ዛሬ ምንድን ነው ያደረግሽው? ሰነድ አስፈጻሚ ሰውዬ ጋር? አዎ። ስለዚህ ውክልና አገኘሽ ማለት ነው። እሺ እስቲ አንዴ ልየው። አሁን አንቺ አጠገብ እንዲያደርስ የሚያደርግ ቶሎ ብለሽ የፍርድ ቤት ትእዛዝ አስውጪ። ከዛ ታሪክን እንከሰዋለን። በጣም ጥሩ ነው። በቃ ይበቃል። እሺ ቆንጆ፣ በጣም ቆንጆ። ምንድን ነው ችግሩ? በጣም ጥሩ ሰው ነሽ ወይዘሮ ጉዝዴ። እውነታውን እያደረግሽ ያለሽውን ነገር ማመን ከብዶኛል። ውለታሽን እንዴት እንደምከፍል አላውቅ። አይ አይ እንደዛ አትበይ እባክሽ። በጣም ጥሩ ሰው ነሽ፣ ከልቤ ነው እና የሚገባሻል። እሺ ማሪ፣ አንቺ ጥሩ ኑሮ ይገባሻል። አመሰግናለሁ ዘይነብ፣ የኔ ዘይነብ። ስራ ለማግኘት ፍለጋ እወጣለሁ ብለሽ አልነበር? አዎ አሁን እሄዳለሁ። ቡናሽን ከጠጣሽ በኋላ መሄድ ትችያለሽ። አይ አይ እንዲረፍድብኝ አልፈልግም፣ መሄድ አለብኝ። ስራ ለመቀጠር ቀጠሮ ስላላት ነው የምትሄደው? አዎ ወይዘሮ ጉዝዴ ጥሩ ሴት ነች። በእውነት አዎ፣ ልክ ነው። ግን ሰዎች ጥሩና መጥፎ ጎን አላቸው። ያው አንዳንዴ ደግሞ እኛ ማየት የምንፈልገውን ነገር ነው የምናየው። እስካሁን ድረስ መስኮቶችን እንድታጸዳ ማድረግሽን ግን ማመን አልቻልኩ። በእውነት ወይዘሮ ጉዝዴ እኔ ላስቆማት አልቻልኩ።
ይቺ ከይሲ ስልኳ ውስጥ ምን እንዳለ ማን ያውቃል? ምን እየደበቀች እንደሆነ ማን ያውቃል? አሁን ፖሊሶች ጋር እየደወልኩ ነው። ራሴን ብቻ ሳይሆን አንተንም ላስይዝ ነው። በላሁን ዞር በልልኝ። ወይኔ ወይኔ አምላኬ ወይ! ይሄንም ማመን አልችልም። ስልኬ ምን እያደረግሽ? ባትሪው ሙሉ ነው። ባትሪው ሞላል ሞላ፣ አንቺ ምን ጨነቀሽ? ወይኔ አምላኬ፣ እኔ ጥሩ ነገር ማድረግ አልችልም ማለት ነው? የስልክ ባትሪ በጣም ቻርጅ ሲበዛበት ይፈነዳል የሚባል ነገር አንብቤ ነበረ። ለዛ ነው ይሽም። ወይ ፈጣሪ! አምሮብኛል። ኦ አዎ፣ በጣም አምሮብሻል። በጣም ነው የማመሰግነው። ይሄ ቦታ ግን የት ነው ያለው? ታክሲም እዛ ነው ማዕከሉ ያለው። ምን አይነት ቦታ ነው? ማለቴ ትንሽ ቢሮ ነው ወይስ ትልቅ ኩባንያ? አይ እንደዛ አይደለም፣ የልብስ መሸጫ ቤት አሻሻጭ ነኝ። ማለቴ ሌላ ምን ልሰራ እችላለሁ? ዲፕሎማ እንኳን የለኝም። አይ እንደዛም አትበይ፣ ምንም ነገር ማድረግ ትችያለሽ። ራስሽ ላይ እንደዚህ እንዳትፈርጂ። መልካም እድል ይሁንልሽ። በቃ በጣም ነው የማመሰግነው። ለእኔም መልካም እድል ተመኝልኝ ወይዘሮ ጉዝዴ። እኔ ደግሞ የምከራየው ቤት ልፈልግ። የሽምና እኔ ብዙ አስቸግረንሻል አይደል? አይ በጭራሽ አላስቸገራችሁኝ፣ ግን መልካም እድል ይግጠምሽ። በቃ አመሰግናለሁ። በቃ ቻው። መልካም ቀን። መልካም ቀን። መልካም ቀን። ያንን ቤት ትከራየው እንደሆነ እናያለን። ማን ያውቃል? እስኪ አንዴ እጄ ልብስ ልቀይር ዘይነብ። እኔ ደግሞ ልብስ ልሰዳቸው። የሚጠጣ ነገር ትፈልጋለህ እንዴ? አዎ የሆነ ቀዝቃዛ ነገር ቢሆን ደስ ይለኛል። እንኳን ደህና መጣህ ቶልጋ። አመሰግናለሁ ወይዘሮ። ወይ እስቲ ውሃ በሉም ያምጭልን። እሺ ዛሬ ጧት የሰራሽውን አምጪው። እሺ አመጣለሁ። እንዴት ነህ ታዲያ? አመሰግናለሁ። አንቺ እንዴት ነሽ? ደህና ነኝ። ዘሊስ መዋላን አናግራት ነበር እንዴ? እንደዚህ አይነት መረጃ አግኝተሃል? አዎ መዋላ ጋር አልደወለችም፣ ግን የመዋላ አንደኛው ሰራተኛ ጋር ደውላለች። የመዋላ አንደኛው ሰራተኛ ኤንሳራ ካራማን ይባላል። ዘሊስ ደግሞ የዛን ቀን ያናገረቻቸውን ሰዎች በሙሉ ስመለከት ነበር፣ የማህበራዊ ድረገጻቸውንም ስመለከት ነበር እና ለ17 ሰከንድ ያህል ያናገረችው ሰውዬ ደግሞ ይሄንን ነው። አዎ ይሄ ከመዋላ ሰዎች አንዱ ነው። አዎ 5:07 ላይ ለ17 ሰከንድ የቆየ ጥሪ ነበር። በሰዓቱ ደግሞ ከዚህ ሰውዬ ጋር እንዳወራች እርግጠኛ ነው። ማንም ሰው ቤት የለምና ናና ውሰደው ለማለት በቂ ጊዜ ነው። አዎ ይህ አስፈላጊ ጥሪ ነው። አይሊን እየሰራሁኝ ነው። ሰላም አቶ ወልታን። ስለ አቶ ቶልጋ አዲስ ነገር ካለ እንዳሳውቅ ጠይቀህ ነበር። አዎ አቶ ቶልጋ ዛሬ ቢሮ ነበር። የወይዘሮ ዘሊሃ ስልክ ላይ የተደወሉትን ስልኮች ሲመለከት ነበር። ዘሊሃ ዘሊስ ማለትሽ ነው? አዎ የቀድሞ ጸሐፊ ዘሊስ። ለመሆኑ ዘሊስ ካደረገቻቸው ጥሪዎች መካከል ለየት ያለ ነገር አለ? አቶ ወልታን በጣም አሳፋሪ ነገር አድርጌያለሁ። የአቶ ቶልጋ ኮምፒውተር ስመለከተው ነበር። ስለ ኤስኪር ካራማን የሆነ ነገር ሳያገኝ አይቀርም። አረ ዲበር ሆቴል ፊት ለፊት ቆሞ የተነሳው አንድ ፎቶ አለ። እሺ አይሊ አመሰግናለሁ። ቶልጋ የዜሊስን የስልክ ጥሪዎች ለምን ይመለከታል? በእርግጥ ጉዝዴ ጠይቀው ነው የሚሆነው። እንግዲህ ወይዘሮ ጉዝዴ ዜሊስ ተላላኪ ነች ብለህ ትጠረጥር ይሆን? እንዲህ አትውልታል። አይ ለድችሊዎች እየሰራች ነው ብላ ጠርጥራ ነው። አይሆንም እህቴ፣ አይሆንም። እንግዲህ እዚህ ጋር ማስረጃ አለ። ይህ ኢንሳም ካራካም ደውሎላት ነበር። አየህ 5:07 ላይ ኦዛን አለቀለት። በቃ አመሰግናለሁ ዜናብ። በደንብ ጠጭ።
ስለዚህ ዛሬ ማታ መውጣት እንችላለን ማለት ነው? ቤት ውስጥ መሆን ደብሮኛል። እሺ ምናልባት የሆነ ቦታ ነው ዲዮናል። እማዬ በጊዜ መጣሽ? ቢሮ ነበርሽ እንዴ? አዎ ስራዬን ጨረስኩኝና በጊዜ ወደ ቤት መጣሁ። በቃ እኔ ሻወር ወስጄ እመጣለሁ። ቆይ ሻወር ከመውሰድሽ በፊት ብናወራ ይሻላል። ትንሽ መቆየት ትችያለሽ? አንዴ ማናግርሽ ነገር አለ። ምንድነው ነገሩ? ችግር አለ እንዴ? አይ ችግር የለም ችግር የለም። አጎቴ ችግር አለ እንዴ? ተጨነኩኝ እኮ። ኦይሉ ምን እንደ ያለችው? የሆነ ነገር ተፈጥሯል እንዴ ማዬ? ኦዛን ውዴ፣ እህት ከትላንት ማታ ወዲህ ቤት አልመጣችም። ይሄንን ግን አውቃለሁ አይደል እኔ ውድ? እኔ እኮ ያንቺ ክፍል መስላኝ ነበር። ማለቴ ምን ተፈጠረ? ኦይሉ ምን እንደናት? ዘሊስ ውዴ፣ አንቺን ያፈኑ ሰዎች ናቸው እንዴ የልጁን ቫይታሚን ይዘው ተሄዱት? ወይስ አንቺ ነሽ የሰጠሻቸው? አይ ወይ ፈጣሪ፣ የኩሽናው ካቢኔት ውስጥ ነበር፣ አሁን ግን የለም። ያልፈለኩበት ቦታ ደግሞ የለም። እማዬ ይሄ ደግሞ ምን ማለት ነው? እሷ አልሰጠኋቸውም ነው ያለችው። ስለዚህ ልጁን ወንዶቹ ናቸው የወሰዱት ማለት ነው። ጃን ሲጠለፈ አንቺ ኤንሳር ካራካም ጋር ደውለሽ ነበር። ለምንድን ይደውልሽለት? ማን ነው እሱ? ታውቂዋለሽ? ይቅርታ ምን? ኤንሳር ካራካም። ኢንሳን ካራካም ነው ያልሽው? በጭራሽ ማን እንደሆነ አላውቅም። ግን ደውለሽለት ነበር ማሬ። እይ ይሄ ያንቺ ስልክ ላይ የተገኘ የአንድ ሳምንት ያህል መዝገብ ነው። እነዚህ የዘሊስ ስልክ ጥሪዎች ናቸው? አይተሽዋል አይደል? 5:07 ላይ እሱ ጋር ደውለሽ ነበር። ይሄ ደግሞ ጃን ከመጠለፉ በፊት ነው። ዋሻው ዘይነብ ደግሞ በዛ ሰዓት ገበያ ነበረች። እንዴ ማዬ፣ ባለቤቴን ስልክ ጥሪውስ ከየት አመጣሽ? ማዬ ምን ያደረክሽ? እንዴት እንደዚህ አይነት ነገር ታደርጋለሽ? ባለቤቴን ማናቀ እንደሆነ አይገባሽም እንዴ? ማዬ ቆይ ይሄ ምን አይነት ነገር? ይቅርታ ልጄ፣ ግን አማራጭ አልነበረኝም። የልጅ ልጅ የለም። አንቺና ያ ሰውዬ በዛን ሰዓት ምንድነው ስታወሩ የነበረው? ማዬ ልታሳብጅኝ ነው? ምንድነው ነገሩ? ምን ሆነሻል? ምንድነው ነገሩ? ምን ይያልሽ ነው ያለሽው? ለምንድነው የምታስጨንቀው? ማሬ ዘሊስ ለኤንሳር ካራካም ለምንድን የደወልሽለት? ማን ነው እሱ? ኤንሳር ካራካም ሰውየው የሙአላ ቀኝ እጅ ነው። እኔ ማንንም ሰው ጋር አልደወልኩም። ኤንሳር የሚባል ሰውዬ በፍጹም አላውቅም። ግን እኮ ደውልሽለት ነበር። እኔ አልደወልኩም። በእውነት ኦዛን አልደወልኩም። ከመደወልም አልፎ አናግረሽዋል። ይሄ አንቺ ቁጥር ነው። ይኸው ይሄ አንቺ ስልክ ጥሪዎች ዝርዝር ነው። ለምንድን ነው ዘይነብን አንቺ ነሽ ወይ ብለሽ የማትጠይቂው? ምንድን ነው የምትለው? ያንቺ ስልክ ነበር ዘሊስ። ዘይነብ ደውላ ቢሆንስ? ዘይነብ ሰውየው ጋር ደውላ በእኔ አሳባ ቢሆንስ? ምክንያቱም ዘይነብ እኔን እንደማትወደኝ አውቃለሁ። ለዛ ቢሆንስ ያደረገችው? ምን? በጣም ታሳፍሪያለሽ። እሺ በእውነት ምንም ህሊና የሚባል ነገር የለሽም። እሺ ትገርሚያለሽ። የምትናገሪውን ግን ታውቂዋለሽ? ምን እያልሽ ነው? እሷ እኮ ከ12 ዓመቷ ጀምሮ አብራን የኖረችው። ምን አይነት ጉድ ነው? ኦይሉም ደግሞ የባለቤትሽ እህት እኮ ነች። ዘይነብ አብሮ አደጉ ነች። ምን ለማድረግ አስበሽ ነው? አረ ይሄስ ጉድ ነው። ከ12 ዓመቷ ጀምሮ የማውቃት ሴት ናት። እሺ ስለዚህ በደንብ አታውቂያትም ማለት ነው? እኔ አላምንም። በእውነት ማመን እያቃተኝ ነው። ጃንን ለመጠበቅ ብላ ባለቤት ህይወቷን ስጋት ውስጥ አስገብታ ነበር። ግን እሱን አላዳነችውም ሞዛን። ይህንን ወቅ ጭንቅላትን ተጠቀም እንጂ። ሁላችሁም ትጠሉኛላችሁ አይደል? ለዛ ነው አይደል እኔ ላይ ለማሳበብ እየሞከራችሁ ያላችሁት? ግን እኔ አይደለሁም። እኔ በጭራሽ እንደዛ አላደረግኩም ሞዛን፣ እመነኝ ሞዛን። አውቃለሁ ማሪ አውቃለሁ። ለአንድ ሰከንድ እንኳን እዚህ ቤት መቆየት አልችልም። ደስ አለሽ አይደል ዘይነብ? ግን አንቺ ያደረግሽው ነገር መጋለጡ አይቀርም። ወይኔ አምላኬ! ክብርት ዳኛ፣ እኔ የዛን ቀን እኔ ገበያ ነበርኩ። አውቃለሁ ማሪ አውቃለሁ። ምንም ማስረዳት አይጠበቅብሽም። Yeah.
ማሪ ማሪ አትቀልጂ ምንድነው የምታደርጊው ሻንጣውን አስቀምጪ ወራፊ እንጂ ዘሊስ ቶኝ እስኪ በቃ ቶኝ እናት ጋርና ሌሎቹ ጋር ሄድ እስኪ አትቀልጂ ምንድነው የምታደርጊው አቁም እንጂ እኔ መሄዴ ነው የማልፈልግበት ቤት አልቆይም የትም ቦታ ትይዝም ስሚ ባክ እኔ ልሄድ ነው በእንደዚህ አይነት ስሜት ውስጥ ከመቆይ ጎዳና ላይ ብሆን ይሻለኛል እዚህ መቆየት አልፈልግም ማሪ ስሚኝ ትክክል ነሽ ማዬ ግን እኮ እንዳጠፋሽ ታውቃለች አይ ምንም ነገር አታቅም እናትህ እኔን አትወደኝም ትጠላኛለች ለምን እኔን አትረዳም ኦዛን አይኖችን ክፈት እንጂ ኦዛን አትወደኝም ሁልጊዜ እንደዚህ እንዳደረገች ነው እዚህ ቤት ውስጥ ለኔም ሆነ ላንተም ቢሆን ምንም ቦታ የላችሁ ከኛ ይልቅ ሰራተኛዋ ዋጋላት የውነት ነው ያላምንም ዘሊስን የምታደርጋት ነገር በጣም ነው የሚያስጠላው ማይ ማመን አልቻልኩም ስለዚህ ቃዎችን ይዘ ከዚህ ልትሄድ ነው ማለት ነው ስለዚህ ዘይነብ ነች ይያልከ ነው ሀ እሷንሽ ደውላ ልጁን ሰደው ያለችው ማለት ነው ምናልባት ዘይነብ አድርገው ይሆናል ወይ ይሽም ትሆናለች ያደረገው ማን እንደሆነ አላውቅም ግን ደግሞ ባለቤቴ እንዳልሆነች በደንብ አውቃለሁ ልጄ እኔን አታሳብደኝ አሳይቻለሁኮ ባለቤቴ የደወለችበትን ቁጥር አሳይቻለሁ የደወለችበትን ሰዓት አሳይቻለሁ እንዴት እኔን አታምነኝም ይሄ ምን ማለት ነው እኔ በባለቤቴ ተማመናለሁ አንቺም እንድታምኛ ትፈልጋለሁ ዘሊስ ልክ ነበረች እኔ እሷ የምትለውን ማመን አልፈለኩም አዎ ማመን አልፈለኩም አይ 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 እንደዛ ብሎ ነገር የለም አልኩኝ ግን እሷ ልክ ነበረች ምክንያቱም አንቺ ከድሮም እሷን አትወጃትም ከድሮም አትፈልጊያትም ነበር እንኳን ይሄ ነገር ሆኖ እነቴን ነው እሷን ስለማትወጃት ነው እንደዚህ ያደረግሽው የእውነት በጣም ታሳፍራለሽ ማይ ሁለታችሁም ታሳፍራላችሁ ይሄን ንግግርህን አቁም አጎቴ ስራት ይኑር እናትንም ተናገርበትን መንገድ ተመልከት በል ሂድ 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 ተው ይሂድ ተው ኦዛን ይሄ እኮ ቤት ነው መሄድ የለብህም ለምን አልሄድም ሄዳለሁ አንቺ እንደዛ ካደረጉሽ በኋላ ከእነሱ ጋር መቆየት አልፈልግም እና የት ነው የምንሄደው? የምንሄድበት ቦታ የለም። ሆነ መላም ፈልጋለሁ። አይዞሽ አታስብ። እሺ? የሆነ ነገር አናጣም። ዋናው ነገር አብረን መሆናችንና መተማመናችን። ወይኔ ማስረጃ እኮ አለ። ሁሉም ነገር አለ። ግን አሁን ባለቤቴ ያድርጓለሽ ብሎ አያምንም። አየሽ? ግን አሁን ምን እናደርግ ነው? እህቴ እንደዚህ ያደረገ ዘምልን ነው እንዴ? ምን እናደርግ ታዲያ? ዘሊስ ለቀን እሱን ላንለቀው ነው በቃ ይሄድቶ ይሄድ እና ስለ ህይወቱ በደንብ ይማር። ገንዘብ እንዴት እንደሚሰራ ይማር። እንዴት ቤት እንደሚያስተዳድር ይማር። አሁን ስራ አለው። ምን እንደሚሆን እና ያለን? ስሚ እህቴ ምንድን ነው? አይ ምንም አይደለም። ኦሚት ምንድን ነው? ምንድን ነው የሆነው? ኦሚት አታበሳጨኝ። ዝም ብለህ ምን እንደሆነ ንገረኝ። ምን ተፈጠረ? ኦሚት አንተ ንገረኝ እንጂ። ኦዛን ለግንባታ ኩባንያ እየሰራ አይደለም። እንደውም ተላላኪ ሆኖ ነው እየሰራ ያለው። ይሄው ነው ስራው። አንተስ ከትቀልጅ? ማንም አልቀጥርም ብሎታል እህቴ። ለተወሰነ አመታት የትኛውም የግንባታ ኩባንያ አይቀጥረውም። መስራት ምን ማለት ነው? ለምንድን ነው የማይቀጥረው? በቃ በዚህ ልጅ ምክንያት የማይሆን ነገር አድርጎ ነው። እሷ ናት እንደዚህ ያደረገችው። ነይ ቱክቺ። ይሄ ላንተ ነው አቶ ታሪክ። አመሰግናለሁ። ምንም አይደል። እኔ አላምንም። በጭራሽ አላምንም ጉዝዴ። ምን ማለት ነው? ይሄ ምን ማለት ነው? ምን ለማድረግ ነው? ምንድነው ጉዝዴ? ምን ለማድረግ አስበሽ ነው እንደዚህ ያደረግሻለሽው? ኦዛን ኦዛን ታያለህ ልጄ። እናትህ ኦይኩን ከኔ ለመውሰድ ክስ ያቀረበችብኝ ነው ያለችው። ይሄ ይታያል። በእውነት እንዴት እሺ ምን ታግዛታለች? ቆይ እናትህ ምን አስባ ነው? ኦዛን ናግባ እንጂ ደግሞ እንዴት እዚህ ተገኘ? ሰላም በድጋሚ አባዬ። ዘሊስ ከኔ ጋር ነው መጣሽ? እዚህ ነው ያለችው? ጥራት እንጂ ልጅ። ነይ ነይ ግቢ ማሪ። ሰላም ወደዚህ ታሪክ። ነይ እና እዚህ ቁጭ በይ። ቁጭ በሉ። እኛ ከቤት ወጥተናል አባዬ። ከዚህ በኋላ ከማዬ ጋር አንኖር። እሺ ጥሩ አድርገሃል። እሺ ከሷ ጋር እንዳትኖር። ታዲያ ይሄ ነው ችግሩ ወይስ ሌላ ነገር አለ? እማዬ ዘሊስ ልትታሰብብ ነበር። ይኸውልህ አባዬ ዘሊስ ምን አባዬ እንዴት እንደዚህ አይነት ነገር ይሆናል? ለጃን ስትል ራሷን ስጋት ውስጥ አስገብታ ነበር። ጣላፊዎች አሰቃይቷት ነበር። ይሄ ነው ታዲያ ውጤቱ? ዝም ብሎ ነው የሚፈረድባት? ወይዘሮ ጉዝዴ እኔን አትወደኝም አቶ ታሪክ። ኦኮ ኦዛን ጋር ችግር የለባትም፣ ከኔ ጋር ነው ችግሯ።
أباك أوزان النقرام أني ناي سماني مودة بيت ندير النقرام ماري سكاتك ألز باكس ماري بني مكنيات شكروس تندت قبال فلقم أني راسي متأبك أجلالو أنت ودى بيت هيد أباك أنت بالو بيتينيس إني بالت داروسن أنت ألس بتبوتا أني مقنيالو من مالتن وراسي منكباك بجلالو مالت لمن دنو يلي لنا قرم التوري يمتيو نقر تككلا دل ياني بيت هال دقموت اللك بيتن الزاقبو أباي أمسك أتو تاريك إني أنت ماس شكران فلقم أرى من ما دلم عند الزايب بالم دقم أنا كوابات أتشوني من هنا أتشوال إن أنت متبك إني على في النتنا إن أنت كل جو تشين أتشوال اللي مني السيلي اللي نقر التوري من تفتر لا من دلنا ونات الزيلي سلاي فرد الجو أقوتي نما النايب بتأم قني كرتاشي بتأم بزو لبسني قزاشو إيبيك أقوتي نما نكنو يوم من لادرك بلنو أنا يالين يولو كانا داندونة توقالة أوليجي أربوش ألين دي مي بلا نقر تفلقي ألش أي ألفلق ما مسكين ألو كنت توقالة أنا إسكاو منو نقر ألبلا هما أقوتي نما بتأم نيرابين يمي بلا نقر كالة ببلا تسيلين يل ميت بول الله ما تبقى كهجالش الروز السارة اللي شاله آي أبقوتي نمانا أسفلقم الروز أسفلقم سالات أسرالي ساري روز ما بلات أسفلقم إنا ليلة ودقمو دابو بيت كالي اللي قابي عنده ولنا اندي عمد قولينا نادرقات شو عايش شاله ما أبقوتي نمان ايشي ايه سوريون بقزو شالي نبر السنون بقزو عارفيون نبر نگارن يشي ماچين يدوت كاتنش ديكا بفيني يوتوت ሁለቱ መቃቾን ሰብስበው ከዚህ ወጥቷል ልጅ እንደም ከዚህ በኋላ እዚህ ቤት መቆየት አልችልም ማለች ኦዛን ከዛ በኋላ ተከትሏት ሄደ ለምን እንደው በድንገት እንደዛ ይሆነው ልጅ ምን አድርጋቸዋት ነው ቆይ ለምን እንደው አልችልም ያለችው እኛ ልጅሽን በፍጹም ምንም ነገር አልተናገርናትም ልጅሽ እንዴት እንደሆነሽ ከኛ በላይ ታውቃታለሽ ኡሚት ምን ልጅ ምን እንደያደረገችው ልጅሽ كجانا غاشوش غاند ليت سرا نبر من ان انت كن ابداچوال اندي قوي مندنو ميلو ويزرو غزي اسي ميناغرو نغر اونت نو ويزرو ايلكنر اندوم لموالا سراتنوچ مانم سو بيت اندان نبر ينغرچاچو اسوا نبرچ اسوا نچ اندي وسدو تيكترچاچو قوي الگباني من اينه سووش ناچو قوي من اينه سووش ناچو بونت ان انت مردات الچو بتام تاسافرالاچو يلجي سم ستاطفو تنش انخوان اتافرم اندي كزي بلاي قوي من تادرغ ويني گن بتام نو بتام يسافرال لجيشن بدن بادرگش على صدقشاتم ቆይ ግን ስለሰው ነው ታሳፈሽ? ኦሜት እርግጠኛ ልትሆኑ ትችላላችሁ? ተናገር እስቲ እዚህ ቤት ውስጥ ሌላ ሰው ኖር አያውቅም እንዴ? ዘይነብስ ቆይ ብትሆን ቆይ ምን እንደምትዩ? እንዳታስቢው በጭራሽ እንዳታስቢው እሷ ልጅ አይነች። እቃዎችሽን ሰብስቢና ከዚህ ቤት ውጪ። ሰምኛለሽ ከዚህ በኋላ እዚህ አልቆይም። ደሞ የጠቀምሽኝ መስሎሽ ነው እንዴ? አፍሽን ዝጊ። ካለበለዚያ ሳይሻለው እቴን እንደዚህ መናገር አትችይ። ስራት የለሽም። ዝም በይ አንቺ ሴትዮ። ልጅ እንዳንቺ አስጠልት አይደለችም ዝም በይ። በህጋምላክ በጣጣት። ወይ ዘሊስ ወይ ያደረክሽው ነገር በደንብ ካላደረክሽ ምን እንደሚሆን እነግርሽ ነበር ታውቂያለሽ አዎ ታውቂያለሽ ሴትዮ አብልጥ እንደሆነች ነግርሽ ነበር በይኒት ወደ ጣቢያ እንሂድ ልጅ ወይት ነኝ ምን እንደማዬ ስለራሳቸው ልጆች ብቻ ነው የሚያስቡት ዜሊስ ማንንም ሰው ስላንቺ አያስብልሽም ባለቤትሽም እንኳን ስሚኝ ዛሬ ማታ ልትሞቺ ትቺ ነበር ልትሞቺ ትቺ ነበር ይባስ ብለው ደግሞ አንቺ ላይ የፈረዱብሽ ነው እማዬ ችግር የለውም ይቅርታ ጠይቀዋል አልቋል ሁሉንም እንተው ይቅርታ መጠየቅ ምንም ለውጥ የለውም አትቀልጂ ባይሆን እንሂድ ታክሲ እናያዝና እንሂድ እማዬ ፖሊስ እንዲገባበት አልፈልግም እኔ በጭራሽ ክስ አልመሰረትም ዜሊስ አንቺ ነሽ እንዴ አሁን እኔ አምላኬ ባከርዳኝ ዜሊስ ቆይ ምንድን ነው ያደረግሽው? ግዴታ ሆኖብኝ ነው ማዬ። ሙአላ ያስፈራራችኝ ነው ያለችው። የማላግዛት ከሆነ ምን? ካላገዝሽ ምን? የሆነ ነገር የምታደርጊ ከሆነ ቢያንስ እንዳይታወቅብሽ አድርጊ። የደወለችለት ደግሞ በራሷ ስልክ ነው። ለምን በዘይነብ ስልክ አትደውይም ነበር? እሷ ላይ እንዲሳበባ ታደርጊም ነበር? እይ አንቺ ሞኝ ነሽ በጣም ሞኝ ነሽ የልጅን ስም አጠፋሽ አይደል ወይዘሮ ጉዝግ ግን እንዲሁም ሆኖ አመሰግንሻለሁ
ምንም ቢሆን ምን እኮ አንቺ ነሽ ቤት እየሰጠሽኝ አምላክ ይባርክሽ ግን መቼም ፊትሽን ባላየው ደስ ይለኛል ለማንም ሰው አታስፈልግም ብዬ ተስፋ አደርጋለሁ ምን እንደምትል ተመልከቻት እቺ ግን ጤነኛ ነች እንዴ አንተ አቁም ቆይ አንድ ጊዜ ወይዘሮ ኢልክነር እናት እንደምሆንሽ መጠን የሚሰማሽ ይገባኛል እውነቴን ነው ይገባኛል ግን ልጅሽ መላክ የምትባል ሰው አይደለችም ይሄንን ወቂ እሷ ነች እራሷ ነች ትሰማያለሽ ለምን እንዳደረገችው ግን አላውቅም ምን አስባ እንደሆነም አላውቅም ግን ከዛ ሴትዮ ጋር አብራሁና ጃንን አስጠልፈዋለች ለገንዘብ ብላ ነው ያደረገችው አው ለገንዘብ ብላ ሌላ ምንም ሊሆን አይችልም እሺ አቁም አንተ ደግሞ በህግ አምላክ ስሚ ኦዛን የሆነ ሰዓት ላይ ደርስበታል እየጠየቅኩሽ ነው ሂጂና ለልጅሽ ንገሪያት እሺ ከኦዛን ጋር እንድትጣላ ንገሪያት በዚህ ማለ በዛ በፍጹም አብሮ መሆን የለባቸው አይ አልስማማም ያንቺም ልጅ ቢሆን እኮ ጥሩ የሚባል ሰው አይደለም አሁንም ከናቱ ጋር የሚኖር የ30 አመት ወንድ ልጅ እኮ ነው እስቲ ራሳችሁን ተመልከቱ ሁለቱም ልጆችሽ የማይረቡ ናቸው ግን የኔን ልጅ ስም ታጠፋላችሁ አንቺ ራስሽ በቃ አቆምሽ አይ በፈጠራችሁ በቃ ታውቁ አንቺ ማስሎሽ እንደዚህ ምትናገሩ ከሴትዮ የማትረቡ ማለት ነው በቃ ተዋት ትሄድ በቃ መቼ ነው ግን እነዚህን ሰዎች የተዋወቅናቸው እንዴት ነው ይሄ የሆነው ሰላም ኮይዘሩ ሙአላ ጋር መነጋገር ፈልጌ ነበር ሙአላ ድቼሌ የት ላገኛት እችላለሁ አስቸኳይ ጉዳይ አለኝ እባክሽ አስቸኳይ ነው አሁንኑ ልታገናኝም ትቻለሽ እኔ ምንም አላውቅም መቤት ቆይ ወይዘሮ ሙአላ ጻፍ የላትም እንዴ እውነት ለመናገር አላውቅም የማታውቂ ከሆነ እዚህ ምን ታደርጋለሽ ታዲያ ምንም ነገር አታውቂም እንዴ ጥያቄ ስትጠየቂ አላውቅም ትያለሽ ወይኔ ወይ ወይዘሮ ሙአላ አንቺ ደግሞ ማነሽ ቆይ አንቺ ማለት ካልተሳሳትኩ አንቺ የዜሊስ እናት ነሽ አይደል? አዎ አልተሳሳትሽም የዜሊስ እናት ነኝ ኢልክነር እባላለሁ። ባለፈው በጣም ድፍረትሽን አሳይተሽ ነበር። ልጅም ምንድነው ያደረግሻት? ልጅም ምን ታደርግሽ ምናምን ስትይ ነበር። ዛሬ ደግሞ ድፍረትሽ ይባስ ጨምሯል። ብለሽ ብለሽ ሆቴል ድረስ መጣሽ? ወይዘሮ ሙአላ ዜሊስ ያገዘችሽ እንደሆነ ባውቅ ኖሮ እንደዛ አላደርግም ነበር። አንቺ ላይ አልፈርድብሽም ነበር። በእውነት አላወቅኩም ነበር። እባክሽ ይቅር በይኝ። እባክሽ ይቅርታ አድርጊልኝ። እዚህ ድረስ የመጣሽው ይሄንን ልትይኝ ነው? የሆነ ነገር ልጠይቅሽ ነበር የመጣሁት። ይኸውልሽ ሙአላ ዜሊስ እያገዘችሽ እንደሆነ ስትደርስበት ጉዝዴ ሁለቱንም ከቤት አባረረቻቸው ልጇንም ልጄንም። እንዴት ይገርማል! የራሷን ልጅ ከቤት አባረረችው በእነሱ ንዴት እኔንም አባረረችኝ። እና ታዲያውን ፍቅረኛሞች የት ነው ያሉት? አላውቅም። ማን ያውቃል? ወጣት ናቸው ራሳቸውን ማስተዳደር ይችላሉ። እነሱ በፍጹም የሚያድሩበት ቦታ አያጡም። ግን እኔ የምሄድበት ቦታ የለኝም ወይዘሮ ሙአላ። ከአማችሽ ጋር መኖር ትቻለሽ አታስቢ። አማቼ ራሱን እንኳን መንከባከብ አይችልም ማለት ይቻላል። ልጄን ብቻ ቢንከባከባት ለእኔ በቂ ነው። ወይዘሮ ሙአላ እርዳታሽ ያስፈልገኛል። እባክሽ ቤትሽ እንድቆይ ፍቀጅልኝ። ያው እኔ ምንም ውለታ ያስፈልገኝም። መስራት እችላለሁ። አንድ ቃል ሳልናገር መስራት እችላለሁ። ማንኛውንም ነገር ማድረግ እችላለሁ። በደንብ ምግብ መስራት እችላለሁ። ቤትም ማጽዳት እችላለሁ። ለጊዜው ምግብ የሚያበስል አለኝ። በቂ ሰራተኞች አሉኝ። ቤቴ ውስጥ ብዙ የሚኖሩ ሰዎችም አሉ። እኔ ግን ብዙ ጊዜ የጉዝዴ ቤት ነበር የማሳልፈው። ቤቷን በደንብ ነው የማውቀውና ምን አይነት ሰው እንደሆነችም አውቃለሁኝ። ምንም ነገር አያመልጠኝም ነበር።